እንዳልክና ማህደር በሸገር እንዳልክና ማህደር በሸገር አርማጆቻችን አሁን ያንድ ጥያቄ ያለኝ ሰዓታችን ላይ ደርሰናል። ለጥያቄዎቻችሁ ምላሽ ለመስጠት ሳይኮሎጂስት ሰብለ ኃይሉ አብራናለች። ለዛሬ ተመረጠው ተረኛው ጥያቄ ደግሞ የሚከተለው ነው። እንዳልክና ማህደር 30ኛ አመት እድሜ ላይ ገኛለሁ። ከፍቅረኛ ጋር 2 አመት ያህል በፍቅር ከቆየን በኋላ የማንግባባበት ጉዳይ ተፈጠረ። ነገሩ እንዲህ ነው። የልጅነት ጓደኛዋ በውጭ ሀገር ስትኖር ቆይታ ለረፍት ስትመለስ ከሷ ጋር ሌሎች ጓደኞቻቸውም ጋር አብረው በመሆን ወደ ምሽት መዝናኛዎች ጎራ ማለት ጀመሩ። እኔ ነገሩን አልወደድኩትም። ስጠይቃት ቅር ካለህ ለምን አብረህን አትሆንም የሚል ነበር ምላሿ። የማያቸው ነገሮችና ምልክቶቹ ሁሉ ጥሩ አልነበሩም። ጓደኛዋ ከረፍት ከተመለሰች በኋላ በምሽት መዝናናቱን ቀጠለችበት። ይህ ከኔ የህይወት ዘይቤ ጋር ጭራሽ የሚሄድ ባለመሆኑ እንድንለያይ ወሰንን። ነገር ግን በቅርብ ጊዜ ከባድ የሚባል የጤና እክል ገጠማትና ልጠይቃት ሄድኩ። ከህመሟ በላይ መንፈሷ ተጎድቷል። ስናወራ ያለ ጥፋቴ እንድንለያይ ወሰንህብኛል አለችኝ። እርግጥ ነው በዚህ ሰዓት ከጎኗ ሰው ያስፈልጋታል። እንደምወዳትም አውቃለሁ። ግን እኔስ እንደዚያ መወሰኔ ጥፋተኛ ያስብለኛል? ግንኙነቱንስ ዳግም እንቀጥል ብንል ነገስ ይህ የኑሮ ዘይቤያችን እንዴት ያዛልቀናል? ለመወሰን የተቸገረው አመሰግናለሁ። እንዳልክና ማህደር ለመወሰን የተቸገርከ ወንድሜ እንደገለጽክልን ከፍቅረኛ ጋር በኑሮ ዘይቤ መለያየት ምክንያት አብራችሁ ላለመቀጠል ወስነህ ከተለያያችሁ በኋላ በከባድ በሽታ በመያዙ ምክንያት ለመጠየቅ ስትሄድ እንደገና ውሳኔህን ጥያቄ ውስጥ መክተትህን አጫውተህናል። የእርሷ ደግሞ ተውከኝ የሚል ወቀሳ የአንተ ለእርሷ ያለ ፍቅር ስሜት ጋር ሲጨምር የእርሷ ህመም ውስጥ መሆን የተደበላለቀ ስሜት እንደሚሰጥህም ደግሞ እኔም እረዳሃለሁ። በመጀመሪያ ከተደበላለቀ ስሜት ወጥተህ የውሳኔህን እርግጠኝነት ለመመርመር በመነሳት አደንቅሃለሁኝ። በመቀጠልም እስቲ የትዳር ውሳኔ ለመወሰን ትክክለኛው መስፈርት ምን ይሆን ብለን መጠየቅ ጥሩ ሀሳብ ይመስለኛልና ጥሩ ጥያቄ ይመስለኛልና እስቲ ወደዛ እንሂድ። እንግዲህ በትዳር ለመጋመድ ስናስብ በአእምሯችን ውስጥ ቢያንስ ማንሳት ካሉብን ነገሮች መካከል ጥቂቶቹን ብናነሳቸው ደስ ይለኛልና አንደኛው ብዬ ማስበው ከጋብቻ የምንጠብቀው ነገር ምንድን ነው የሚለው ነገር በግልጽ ማንሳት ያስፈልጋል። የምንጠብቀው ነገር ኤክስፔክቴሽን፣ በቃ ኤክስፔክቴሽን ብለን የምንለው በእንግሊዝኛ፣ እነዚህን ማጽዳት እና ማጥራት ያስፈልጋል። ምክንያቱም የምንጠብቀው ነገር ከመረጥነው ሰው ጋር እናገኛለን ወይ ወይስ እኛስ የሚጠበቅንን መስጠት የሚያስችል ሁኔታ እና ማንነትና ብቃት አለን ወይ የሚሉ ጥያቄዎች በግልጽ መመለስ ጥሩ ነገር ነው እና ምክንያቱም እነዚህ የምንጠብቃቸው ነገሮች ይሄ እንደፈልግ ነበር አላገኘውም ብለን በኋላ ጸጸት ውስጥ የምንገባው ይሄ የምንጠብቀው ነገር በግልጽነት አለመናገር፣ ከዛም ደግሞ አለመስማትና ያንን ማድረግ መቻላችን አለመቻላችን አውጥቶ ምላሽ አለመስጠት ከፍተኛ ደንቃራ ነው ብዬ አስባለሁ። ሌላው ማንሳት አለብን ብዬ የማስበው ሁለተኛው ነገር እሴቶቻችንን ነው። እምነቶቻችን መፈተሽ በጣም ጥሩ ነገር ነው። በህይወታችን ዋጋ የምንሰጣቸው ነገሮች ተቀራራቢነት ካላቸው መልካም ነው። ካልሆኑ የውሳኔዎቻችን መንስኤዎች እነዚህ ስለሆኑ በጣም የተለያዩ ነገሮችን ቫልዩ የምናደርግ ከሆነ ዋጋ የምንሰጥ ከሆነ እሴታችን የተመሰረተባቸው ነገሮች በጣም የተለያዩ ከሆነ ለከፍተኛ ግጭት ይዳርገናል። ደስተኛ ላለመሆን ይዳርገናል። ራሳችን እንደዚህ እንግዲህ ማዘጋጀት አለብን ማለት ነው። እንግዲህ ላለመደሰት ያንን አልፈን ከተጋባል በቃ እሴቶቻችን አብረው የማይሄዱ ከሆነ እነዚህን ነገር ግን ወደ አንድነት ለማምጣት የማይሄዱ ነገሮች አንድነት ለማምጣት መሞከር ለችግር ይዳርጋል ብዬ አስባለሁ። ለመቆሳሰል ይዳርጋል ብዬ አስባለሁ። ምናልባትም የህይወት ዘይቤም ከዚህ ጋር አብሮ ሊነሳ ይችላል። አንተ ያነሳው ነገር ማለት ነው።
ሌላው በሶስተኛ ደረጃ ማሰብ አለብን ብዬ የማስበው የህይወት ግባችን አንዱ ሌላውን የማገዝ ነገራችን አብሮ ይሄዳል ወይ የሚለውን ጥያቄ ደግሞ እንዲሁ መመለስ ያስፈልጋል። ምክንያቱም አንዱ ካልሄደ ሌላውን ያግዛል ወይ? አብሮ የሚሄድ ከሆነ እሰየው፣ ካልሆነ ደግሞ አንዱ ሌላውን የማገዝ ነገር አለ ወይ? ይህን በጣም ወሳኝነት ነገር አለው። ምክንያቱም በተለያየ መንገድ ላይ እየሄድን መድረሻችን አንድ ሊሆን አይችልም፣ አይደለም? የምንጠብቀው ነገር አንድ ቦታ ልንደርስ አንችልም። ምክንያቱም የተለያየ መንገድ ላይ ነን፣ የተለያየ ጉዞ ነው ያለን እና ግባችን ይመሳሰላል ወይ ብሎ መጠየቅ መቼም ብልህነት ነው፣ ጠቢብነት ነው ብዬ አስባለሁ። ሌላው ወደ አራተኛ ደረጃ የማነሳው ተግባቦትን ነው። መቼም ብዙ ጊዜ የማነሳው ነገር ለተግባቦት ከፍተኛ ቦታ ሰጣለሁ እና በዚህ በትዳር ውስጥ ለመግባት ስናስብ መደማመጥ እንችላለን ወይ መቀባበል እንችላለን ወይ አንዱ የሌላውን ፍላጎት በራሱ መንገድ ሳይተረጉም ነገር ግን በተናጋሪው ተረድቶ ተቀብሎ ለማስተናገድ ፈቃደኛ ነው ወይ፣ በራሳችን ህይወት ውስጥ ለማካተት የሌላውን ፍላጎትና ሀሳብ ዝግጁ ነን ወይ፣ ጥንካሬዎቻችንና ክፍተቶቻችን እንሰራባቸዋለን ወይ፣ ተቀባብለን መኖር እንችላለን ወይ? እነዚህን የመሳሰሉ ጥያቄዎች ወሳኝ ጥያቄዎች ናቸው እና ይህንንም መቼ ሁለት ዓመት አብረን አሳልፈናል ላይ ያላለ እነዚህ ነገሮችን ተግባብቷችሁ ምን ይመስላል? ያቺ ጓደኛዋ መታ ከዛ በኋላ ዳንስ ቤት መሄድ ጀመረች እና ህይወት ተለወጠ። መቼም አንድ ክስተት ብቻ ሊሆን ይችላል ብዬ አስባለሁ፣ ወይም ደግሞ ቀጣይነት ያለው ግን አንድ ክስተት የጀመረ ብቻ ያስብ፣ ግን ከዛ ያለፉ እነዚህ ነገሮቻችሁ የሚያንጸባርቅ ስለሆነ ያ ክስተት እነዚህም ጨምሮ መመርመር አስፈላጊ ነው። ሌላ በመጨረሻ ላንሳ የምፈልገው በዚህ ልክ ፍላጎቶቻችን ማሳካት የምንፈልጋቸው ነገሮች ለምሳሌ ገንዘብ፣ ቤተሰብ፣ ትምህርት፣ ልጅ መውለድ ወይ ደግሞ ልጅ በጉዲፈቻ ማሳደግ፣ የደስታና የእረፍት ጊዜ ማሳለፍ፣ እነዚህ ነገሮች አንስቶ መነጋገር ያሻል። ከምኑ ጋር? እንደዚህ ከኮሚኒኬሽናችን ጋር ጥሩ ተግባቦት ካለን እነዚህ ፍላጎቶቻችን ምንድነው፣ አንቺ የምትፈልጊው ምንድነው፣ አንተ የምትፈልገው የሚለው ፍላጎቶቻችን ማሳካት የምንችለው ይህን ስናነሳ ስለሆነ፣ በእርግጥ እነዚህን ነገሮች ሊቀያየሩ ይችላሉ፣ ግን አስቀድሞ መነጋገር ግን ወሳኝነት ስላለው ይህን ማንሳት አስፈላጊ ነው ብዬ አስባለሁ። እነዚህ ነገሮች ምንድን ነው አሁን ያነሳኋቸው እነዚህ አምስት ነጥቦቹ እምነትን ያዳብራሉ፣ አንድነትን ያጠናክራሉ፣ ወደፊት ለመሄድ በር ይከፍታሉ፣ አብረን እንሄዳለን አንሄድም የሚለውን ነገር ያነሳሉ። ስለዚህ በትክክል ከመለስንና የምንስማማ ከሆነ የስሜት ግድግዳ እንሰራ ማለት ነው። አንዳችን ሌላችን ጋር ደቅነን በጦርነት ሜዳ ውስጥ አንኖርም፣ ተስማምተን ወደ አንድ መንገድ እንሄዳለን። አለበለዚያ ግን እንደገና ጥያቄ ውስጥ ከተን እንፈልጋለን አንፈልግም የሚለውን ነገር ማንሳት ያስፈልገናል ማለት ነው። እንግዲህ እስቲ በቀጥታ ወደ ጥያቄ ልምጣና እርሷ የምሽት ህይወት በየመሸታ ቤቱ መዝናናት የሚያምራት የምትደሰትበት ነገር ሲሆን፣ እኔ ደግሞ ደስ የሚለኝ ህይወት አይደለም። በቃ ይሄ የምሽት ህይወት ደስ የሚለኝ ህይወት አይደለም። ስለዚህ ግንኙነታችንን አሰናበትኩት፣ ዘላቂ ደስ ላጣሁበት ነው ያልከን አይደለ? የእሷ ምላሽ ደግሞ የተለያየ ነው፣ ባላጠፋሁት ነገር ነው እያለች ነው። በእውነት ለመናገር ከሆነ ከእሷ ጋር እስማማለሁ። ለምን ይሄ ጥፋት አይደለም፣ ጥፋት ሳይሆን የህይወት ዘይቤ መለያየትና ያንን ላለማመቻመች ወይም ላለማመቻቸት መወሰን ነው ያለያያችሁ። አንተም በእሴት ጸና፣ እሷም እንዲሁ። ስለዚህ ያ ደግሞ ያለያያል፣ ጥፋት አይደለም፣ በቃ ምርጫ ነው ነው ማስበው። ይሄ እንደዚህ ነው የጥፋት ጉዳይ ነው ብዬ ያላሰብኩት ማለት ነው። የእሴታችሁ መለያየት ነው ይህንን ያመጣው፣ መለያየታችሁን ያመጣው ብዬ ነው ማስበው። የጤና እክል ገጥሟት መጠየቅ የነበረን ፍቅርና በጥል አለመለያየታችሁን ይገልጻል፣ መልካምነትን ያሳያል። ሆኖ የእርሷ መታመም ትዳርን ለማደስ ምክንያት ሊሆን ይገባል ወይ ለሚለው ጥያቄ መልሱ አይመስለኝም። ሰዎችን ስላዘንላቸው ማግባት ትክክል ነው ብዬ አላምንም። በኋላ ብዙ ያስከፍለናል ይሄ ነገር። ስለዚህ ትዳራችን አብሮ ይሰምራል አይሰምርም ነው እንጂ ችግር ውስጥ ተገባች እና ስታመመች እና ስላዘንኩላት ወደ የተውነውን የትዳር ጥያቄ ማንሳት ተገቢ ነው ብዬ አላስብም። የሕክምና አገልግሎት እንድታገኝ መርዳት ትችላለህ። ሆኖም የቅርቡ የፍቅር ስሜት ስላልጠፋ ግን ማግባት ትክክል ነው ብዬ ደግሞ ማለት ያስቸግረኛል። ምክንያቱም ውሳኔ የምንሰጠው በስሜት ላይ ብቻ ተንጠልጥለን አይደለም፣ ይበልጥ በእሴትና የህይወት ዘይቤ አብሮ ይሄዳል ወይስ አይሄድም በሚለው ነገር ላይ ተነስተን ነው ብዬ ነው ማስበው። ሌላ ያነሳው ነገር ከህመሟ በላይ መንፈሷ ተጎድቷል ስናወራ ያለ ጥፋቴ እንድንለያይ ወስነህብኛል ብላ ተናገረች እና ያንን በእርግጥ ያሳዝናል። እውነት የሚዋደድ ሰው አብሮ ቢኖር ደስ ይላል፣ አለመኖር ደግሞ አብሮ መኖር ሳይችል ሲቀር ደግሞ ያሳዝናል። ግን የመንፈሷ መጎዳት
ለትዳር ብቁ የሚያደርግ መስፈርት አይደለም ብዬ ነው የማስበው። ምክንያቱም አንተ ብቻ ነው የወሰንከው ይሄ ነገር። በነገራችን ላይ ሁለታችሁ የመረጣችሁት የህይወት ዘይቤ ነው ውሳኔ ነው የሰጠው። ስለዚህ አንተን በጥፋተኛነት መፈረጅ ወደ ትዳር እንድትገባ ስለማያስወስን ትክክለኛ ነው ብዬ አላስብም። መሰረታዊ ነገር ሳንስማማ ሌላው ነገር ሊቀር የሚችል ነገር ላይ ብናተኩር ጥቅም የለው ማለት አሁንም አንተን በጥፋተኝነት ጎዳና ውስጥ ከመላክ ፈረንጆች ሴንዲንግ ሚ ኢን ጊልት ትሪፕ ይላሉ። አንተን በዛ በጥፋተኛ ጎዳና ውስጥ ማስገባት ያንን ከማድረግ ማውራትና መወያየት የሚሻል ነገር ይመስለኛል እኔ ሳስበው። መቼም የአንዳንዶቻችን ውሳኔ በቃላት ሲገለጽ፣ ሌሎቻችን ደግሞ በተግባር ነው አይደለ? እንደዚህ ነው ብቻህን አልወሰንከውም ያልኩት እና ፈረንጆች አክሽን ስፒክስ ላውደር ዛን ወርድ ይላሉ ነው። ተግባራት ከቃላት ይልቅ ጮክ ብለው የመናገር ብቃት አላቸው። ስለዚህ የደስታና የእረፍት ጊዜ እንዴት እናሳልፍ የሚለው ነገር ትንሽ ነገር ነው ብዬ እኔ አላምንም። ምክንያቱም ያ ፈን ጊዜ ያ የደስታ ጊዜ ብለን ያለው የምንውላቸው ሰዎች ለማን ናቸው? የምናገኛቸው ከማን ጋር ነው? እንዴት ነው የምናሳልፈው ያ የደስታ ጊዜ? የገንዘብ አወጣጥን እያያዛል። ይሄ የማታ ማታ ምሽት ምን ያህል ገንዘብ ያስወጣል የሚለው ጋር እያያዛል። ከዛ ቀጥሎ ደግሞ ሊመጡ የሚችሉ ግንኙነቶች ሁሉ ስለሚነኩ ቀላል ናቸው ብዬ አላስብም። ስለዚህ ሊጣጣል የሚቻል ነገር ነው ብዬ አላምንም። እንዳውም በዚህ ፈን ጊዜ መጠጥ አለ፣ ሌሎችን ፈታ ሊያደርጉ የሚችሉ ነገሮች ሊወሰዱ ይችላሉ። ስለዚህ ደግሞ እነዚህ ደግሞ በግንኙነት ላይ በገንዘብ ላይ የእረፍት ጊዜ የሚሻማ በመሆኑ የምሽት ህይወት በቃ የህይወት ዘይቤ መለያየት ብቻ አይደለም፣ ብዙ ነገሮችን በዛ በትዳር ውስጥ ያካትታል። የጤናንም ጉዳይ ጨምሮ ያካትታል ብዬ ነው የማስበው እኔ እውነት ለመናገር። ትዳሩን እንቀጥል የምንችልበት ምክንያት በእርግጠኝነት አልገባኝም። አንተ ልቀጥል ያልክበት ምክንያት በእርግጥ አልገባኝም። ምክንያቱም ስለወቀሰችህ ነው ወይስ የኑሮ ዘይቤ ምርጫዋ በህመማ ምክንያት ተቀየረ? ይህንን ጥያቄ ውስጥ ያስገባኸው ምንድን ነው? ሪሊ ምክንያትህ ምንድን ነው? ተቀየረ እንዳልል ከበሽታው ካገገመች በኋላ የመቀጠል ነገር እንደሚኖራት ያንተ ንግግር ያመላክታል። ስለዚህ እኔ የምለው እንደገና ውሳኔህን ለእርሷ በማዘን ብቻ ሳይሆን የህይወት እሴታችሁን በማጤን ከትዳሩ የምጠብቁትን ነገር ማሟላት ብቃትና በመገምገም ግባችሁን አብሮ ይሄዳል አይሄድም የሚለውን በማወቅ ለውሳኔ ሊረዳችሁ ይችላል። ተግባቦት አለን ወይ? በትክክል በአመክንዮ ተነጋግረን መግባባት እንችላለን ወይ? በቃ እነዚህ ወሳኝ ናቸውና እነዚህን መነጋገርና መወያየት ያሻል ብዬ አምናለሁ። በአጠቃላይ ብቻ መተማመን የሚፈጠረው ኮኔክት ማድረግ የሚችለውና ጥሩ ግንኙነት መፍጠር የሚችለውና ጥሩ ስሜት መፍጠር የሚቻለው በተለያየ ጎዳና ላይ ሰዎች ሲሄዱ ሳይሆን የጋራ የሆነ የጋራ ግብ፣ የጋራ የደስታ ጊዜ፣ የጋራ የምንላቸው ነገሮች ማደርጀት ስንችል ስለሆነ እነዚህ ምንድን ናቸው፣ ብንጋባ ትዳራችን ሊያበለጽጉት የሚችሉት ነገሮች ምንድን ናቸው ብሎ የሚለው ነገር ማየት ይጠቅማልና እነዚህን ጨምረ ብታስብ መልካም ነው ብዬ አስባለሁ። ስለዚህ የራስህን ውሳኔ ትክክለኛነት እሷ ባስቀመጠች የጥፋተኝነት መንገድ ላይ ሆነ ሳይሆን ለትዳር ከምትፈልገው ነገር አንጻር ጋር በአንድ ላይ ሆነ ወይም በተናጥልም መገምገም የተሻለ ይሆናል ብዬ አስባለሁኝ። እና እንግዲህ አምላክ ይርዳ ይቅና። ሰላም ሁን። እንዳልክና ማህደር በሸገር እንዳልክና ማህደር በሸገር እንዳልክና ማህደር በሸገር